ላቦ ትንሽ ከተማ ነች። እንግዲህ የአዲስ አበባ እንግዲህ አንድ ክፍለ ከተማ ማለት ይቻላል። ስፋቷ እንዳልኳችሁ 400 ሺህ በጣም ትንሽ ቁጥር ነው። ግን በጣም ያማሩ መንገዶች ተሰርተዋል። በጣም አሪፍ አሪፍ ህንጻዎች እየተሰሩ አሉ። ሆቴሎች የተወሰኑ አሉ፣ ተለቅ ተለቅ ያሉ ሆቴሎች። ትልቅ ካቴድራል አለ። ከመቶ ዓመት በላይ ያስቆጠረ የካቶሊክ ቤተክርስቲያን ካቴድራል ነው። የካቶሊክ እምነት ተከታዮች ናቸው አብዛኛዎቹ። ከስፔኖቹ የመጣ ቅኝ ገዢዎቹ ይዘው የመጡት ነገር ነው። ግን ባህላዊ እምነቶች አሁንም አሉ በተለያዩ የሀገሪቱ ክፍሎች ላይ ከጥንት ጀምሮ ነባሮቹ ህዝቦች ያዘወትሯቸው ከተሏቸው የነበሩ ማለት ነው። ሌላ ብሔራዊ ሙዚየም አለ የሚል ነገር አንብቤ ነበረ ኢንተርኔት ላይ፣ ግን ፈልጌ አላገኘሁትም። አንድ ትልቅ ላይብረሪ አለ፣ የባህል ማዕከል አለ። የስፔኖች ደግሞ እንደዚሁ የቋንቋ እና የባህል ማዕከልም አለ፣ በጣም ትልቅ መሀል ከተማው ላይ የሚገኝ ነው። ትልቅ ፓርክ አለ፣ በጣም ትልቅ መናፈሻ አለ። በጣም የሚገርም ነው። ቻይናውያን የሰሩት በቅርብ ጊዜ የተሰራ ነው። የእኛ ጠቅላይ ሚኒስትርም እዛ በሄዱ ጊዜ ልዩ ሽልማት አግኝቶ ነበር ከ5 ዓመት በፊት ይመስለኛል። ፓርኩን ጎብኝተውት ነበረ። በጣም በጣም የሚያምር ፓርክ ነው መሀል ከተማ ላይ ያለው፣ ግን ብዙ ሰው የለውም፣ ያው ጭር ያለ ነው። ሌላ ደግሞ ሲፖፖ የሚባል ደግሞ የባህር ዳርቻ ያለበት ቦታ አለ። የባህር ዳርቻ ከተማ ላይ በብዛት አለ። ይህ ሲፖፖ ደግሞ ባሪፍ የተሰራ ነው። ሆቴሎች፣ ሞሎች እንደዚህ እንዲኖሩት የተሰራ የአፍሪካ ህብረት ስብሰባን አገሪቷ ባስተናገደች ጊዜ ለዛ ተብሎ የተሰራ መንደርም አለ እና ለአፍሪካውያን መሪዎች እንዲስተናገዱባቸው ተብለው የተሰሩ 54 ቪላዎች ያሉበት ቦታ አለ። በጣም ነው የሚያምረው። በጣም ግዙፍ ግዙፍ ቤቶች ናቸው የተሰሩት። ያው ባዶ ቁጭ ብሏል፣ ምንም ነገር የለም። አብሮ ከዚህ ጋር የተሰሩ የስብሰባ አዳራሽ፣ ሞል፣ እንደዚህ ነገሮች አሉ፣ ሆቴሎች አሉ። ያው ምድረ በዳ ነው፣ ኦና ነው፣ ምንም ነገር የለም፣ ጭር ያለ ቦታ ነው። ያኔ ለስብሰባው በስብሰባው የተገኙ መሪዎች የተከሏቸው ደግሞ ዛፎች አሉ አንድ ትልቅ ፓርክ ላይ እና የሁሉ ብዙ ዛፎች አሉ። ከዛፎቹ ስር ደግሞ ስሞች ተጽፈዋል። የኢትዮጵያው ላይ ፕሬዚዳንት ግርማ ወልደ ጊዮርጊስ 2011 በፈረንጆች አቆጣጠር እንደተከሉት የሚገልጽ እዛ ላይ ተጽፏል። ያየሁት አንዱ እሱን ነው። ኢትዮጵካ ሊያ